የአማልክትን አምላክ አመስግኑ። የጌቶችን ጌታ አመስግኑ። ኢትዮጵያን ታላቅ አብራትን ያደረገ ሰማያትን በብልሃት የሰራ አቤቱ ማረ ማርያም ወላዲቱ ማርያም
Yeah.
Thank you.
Hare Krishna,
Mahara
किसान भारत Yeah.
Oh.
በዚያ ወራት ጌታ ኢየሱስ በሰንበት በእርሻ መካከል ሄደ። ደቀ መዛሙርቱም ተርበው ነበርና እሸት እያሸበሉ ጀመር። ፈሪሳውያንም አይተው ደቀ መዛሙርትን በሰንበት ሊደረግ የማይገባውን ሲያደርጉ አሉት። እርሱም አላቸው፣ እርሱ በተራበ ጊዜ፣ ከእርሱም ጋር የነበሩት በተራቡ ጊዜ ዳዊት ያደረገውን አላነበባችሁምን? ወደ እግዚአብሔር ቤት እንደገባ ከካህናቱ ብቻ በቀር እርሱ ሊበላው የማይገባውን ከእርሱም ጋር የነበሩት ሊበሉት የማይገባቸውን የመስዋዕቱን ኅብስት እንደበላ በኦሪትስ ያለውን አላነበባቸውምን? ከቤተ መቅደስ የሚያገለግሉ ካህናት ሰንበትን እንደሚሽሯት በደልም እንደማይሆንባቸው ከቤተ መቅደስ የሚበልጥ ከዚህ እንዳለ ነግራችኋለሁ። ከመስዋዕት ይልቅ መስዋዕትን እመርጣለሁ ያለው ምን እንደሆነ ብታውቁስ ኖሮ ያልበደሉትን ባልፈረዳችሁባቸው ነበር። ሰማይና ምድር ያልፋል፣ ጌታ የዮሐንስ ወንጌል ምዕራፍ 12 ቁጥር 1 ፋሲካ ከሚውልበት ከስድስተኛው ቀን አስቀድሞ ጌታ ኢየሱስ ክርስቶስ ከዚያ ኤፍሬም ጻው ሄደ። ወልድ ያመነ የዘላለም ሕይወት አለው አለ ጌታ በቅዱስ ወንጌል ለደቀ መዛሙርቱ። Look at that.
ዘይ ማሰ መድሃኒ ነፍስ ነው መሰረተ ጥበባት አቃቢ አልባይ ነዘ እንተ ውስታይነ ናብራይ ከውጥን መተ ዲና ነበ ዘዚያ ካይምሮ ከደርገና አንተ ዘተወለ ባለሙትና ዘትካቱ ዚያ ዳንከ በመስቀሉ ለዋህድከ ወአደስኮ በትእዛዝ ከሆኑ ከቤተ ከብ እግር ፋሰስከ ወበእንተ ዝንቱ ድህና ግብርቲ ከምሴባከ እግዚኦ ስባተ ማይል ዘሊቃን ማይል በያሉ ሙሆ እንበለ ረፍ ጋሴ ስባቱ አቆጂ ዛጋይ በማሪ ሲቡ ከግዚኦ ዘፈን ወከም ከዚ አከ ቃለ ዚ አከ ተበለ ዚ አከ ዋጼ ዛሎም ዘምቅን ማን ግብር ዘ ተገብረ ቃል ዘተሪ በስጋ ለመለት መደሰ ወልኮ ፍቁርከ ዚነ ኢየሱስ ዛጋዘ ይመነደቡ መድንደሩ ባንዘ ሄድ ቤት የቀለ ቁፋን አርከማ ዩና መሰናግለ ጻቃኑ ማይደረን ቁሃን ወለለ በጽድቅ ሰው ወ ሰማይ ለመበደር ከዳኒ ወባላ ሂደዋን መውታን ዘ ኡመር ቷር ቤተ ክርስቲያን ዘተከራራት ዲምራ ፈሰናዳ ሃይማኖት ጉባኤ መንፈሳዊ ተሰጋው ኃይል ለከንዘሩ እድሶ ያ ይብሮት ሙባልባ ቢነና አስተናስል አንሳ ለመንግስት ከቦት በዚያ ገወንደ ፍቅሮ ልጃ እግዚአብሔር Jesus, the what one ሰላም ይላከልን ከመውታችን ከመስተንሳን ከድግዘብዘን ከድግዛሪያ ከልቀመለት ከልብሱራል በረከት ለይታሳደብቦ አትርሱን አሱን ጸልልን ያለን ማጸንትን የማቀረትን ገዳማችን የወደተሉ ተራረ መላክ ይዘዝልን ቸርነቱ አስቶ ይጠብቅልን በዚህ ቦታ ቅሞ የመጸለትን ሁሉ አምላካችን ልቦናሽነት ፈጽምልን አሁን ዘበሰማያ Amen.
ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትንና ተሰረች ቅባይ አባቶቻችን ለቅዱሳን ሐዋርያት ስልጣን ትንስ የጣችሁ በደሙ የዓለምን ኃጢአት ያነጻ በእንትነት ስቶበት እስካሁኑ ሰዓት የሰራችሁት ኃጢአታችሁን በደላችሁን ይቅር ይበላችሁ። አባቶች የካህናት ወንድሞች የዳቆነ እዚህ ቅዱስ ቦታ የተሰበስባችሁ ወንዶችም ሴቶችም ከኃጢአት መስሪያ የተፈታችሁ ጽዋኑ ይህንም እናተ ለመንግስተ ሰማያት የተዘጋጀ የመቃያን ገንዘን ዮማር ንግቶስ 12 ጊዜ ጸናቱ ስለ እግዝእትነ ማርያም ብሎ ያለፉን ይቅር እንዲለለን ይመጣው እንዲጠብቀን በእግዝእትነ ማርያም 12 ጊዜ ጌታዬ አምላኪ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የወገኖችን ኃጢአት ይቅር በላቸው። ስናውቅ በድፍረት ሳናውቅ በስህተት የተሰራ የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።